ሰላም ሰላም ውድ የቻናሌ ቤተሰቦች እንደምከረማችሁ እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ እንግዲህ የሚሆነው ላዛኛ እንሰራለን። እንደምትወዱት ተስፋ አደርጋለሁ። እስቲ አብራችሁን ቆዩ። እሺ እንግዲህ ለላዛኛ ለመስራት የሚያስፈልጉኝ ኢንግሪዲየንቶቹን እዚህ ጋር አዘጋጅቻለሁ። ሽንኩርት ከትፌ፣ ሌላ ደግሞ የተፈጨ ስጋ ያስፈልገኛል፣ ቶሜቶ ፔስት፣ ቶሜቶ ሶስ እና ፍሬሹን ደግሞ ቲማቲም ከትፌ፣ ሌላ ነጭ ሽንኩርት፣ ትንሽ በርበሬ፣ ብላክ ፔፐር እና ጨው ናቸው። ሌላ ያው ዘይት ነው የሚያስፈልገን ማለት ነው። እዚህ ጋር እንግዲህ መጀመሪያ ዘይቴን ሞቅ አድርግና ሽንኩርቴን እጨምራለሁ። ሽንኩርቴን ያው አቁላላዋለሁ ቆንጆ አድርጌ ማለት ነው። ትንሽ ዘይት ታነሰኝና ጨመርኩበት። ሽንኩርታችን እንግዲህ በደንብ በሰል ሲልልን ከዛ በርበሬ አንድ ቴብል ስፑን የሚሆን በርበሬ እንጨምራለን። እሱም ኦፕሽናል ነው መጨመር ካልፈለጋችሁ። ሌላ እንግዲህ 2 ቴብል ስፑን የሚሆን ቶሜቶ ፔስት አደርጋለሁ። እሱ ከለሩን ያሳምርልኛል ማለት ነው። ከዛ እንግዲህ የተፈጨውን ስጋ እሱን አደርጋለሁ። የተጠቀምኩት ስጋ እንግዲህ ሊን ሚት የሆነ በተቻለ አቅም ከ85% በላይ ሊን ሚት ቢሆን ይመረጣል፣ ግሪሲ እንዳይሆንብን። እሱን ነው ያደረኩት። እንግዲህ ማመሲያ ቀየርኩኝ ያው ለማፈረካከስ እንዲመቸኝ የእንጨቱን እሱን ተጠቀምኩ ማለት ነው። እዚህ ጋር እንግዲህ 2 ቴብል ስፑን የሚሆን የተፈጨ ነጭ ሽንኩርት አድርጌያለሁ። ነጭ ሽንኩርት በደንብ ያጣፍጥልናል። እኔ በጣም ነው የምወደው ምግብ ሰራ ነጭ ሽንኩርት ለጤናችንም ያው በጣም ጥሩ ስለሆነ ብዙ አይነት አንቲኦክሲዳንቶች አሉት። ሌላ እንግዲህ ቶሜቶን የጨመርኩት የተፈጨውን ቶሜቶ እሱን ጨምሬ በደንብ አዋህደዋለሁ ማለት ነው። እንግዲህ ትንሽዬ ሳልት ጨመርኩኝ ለማጣፈጥ ያህል። አሁን እንግዲህ ቆንጆ የሆነ ስጋው እየበሰለልኝ ነው ከቲማቲሙ ጋር። እዚህ ጋር እንግዲህ ቅድም ያሳየዋችሁን ቶሜቶ ሶስ ጨምራለሁ። እኔ የተጠቀምኩት ቶሜቶ ሶስ ፎር ቺዝ የሚለው ነው። እሱን እወደዋለሁ። ይሄም ኦፕሽናል ነው፣ አለመጨመር ይቻላል። ግን ደግሞ እንደዚህ በቲማቲም ተቆላልቶ ይሄኛው ትንሽ ሲጨመርበት ሞር ቆንጆ ነው፣ እወደዋለሁ። እኔ በዛ አድርጌ ነው ሶስ የምሰራው። ላዛኛ ስሰራ ቀዩን ሶስ በዛ አድርጌ እሰራዋለሁ። ቆንጆና ጥፍጥ ያለ ክሽን ያለ አርጌ እሱን እሰራለሁ። ትንሽዬ ጨው ቀምሼው ያንሳው ነበር። ሌላ ነጭ ሽንኩርትና ቆንጆ በርበሬ ጨመርኩኝ። እንግዲህ አሁን ወደ መጨረሱ ላይ ነኝ። ቆንጆ ሆኖ በስሎልኛል። በመጨረሻም እንግዲህ ፍሬሽ ፓርስሊ አንድ ቴብል ስፑን የሚሆን አረኩኝ። ከዛ ሮዝመሪ አርጌ ጨረስኩ ማለት ነው። አሁን ደግሞ ዋይት ሶስ እንሰራለን። እኔ ዋይት ሶስ ስሰራ from the scratch ራሴ ቤት ውስጥ ነው የምሰራው። የሚገዛውን ከሱቅ የሚገዛውን አልጠቀምም። በጣም ቀላል ነው። ለሱ የሚያስፈልገን 2 ባሮ ሽንኩርት፣ 1 ስቲክ የሚሆን ቅቤ፣ ፓርማጆን ቺዝ፣ ሞzzarella እና ዱቄት ናቸው። እና አሁን እነዚህ ሁለቱን ባሮ ሽንኩርት በደንብ አርጌ
ደቀቅ አርጌ ከተፈዋለሁ ማለት ነው እኔ ብዙም ከስቶር የሚገዛው ዋይት ሶስ አይመቸኝም እውነቱን ለመናገርና ተጠቅሜውም አላቀም ስለዚህ ራሴ ነኝ from the scratch እንሰራው በጣም ደግሞ ቀላል ነው በጣም ነው የሚያጣፍጠው ይሄ ሶሱ በጣም ቆንጆ ነው እና I'm sure ተወዱታላችሁ እናንተም እዚህ ጋር እንግዲህ ቅድም የነገርኳችሁን half cup የሚሆን የገበታ ቅቤ ቀለጥ አርጌ ባሮ ሽንኩርቴን ጨመርኩኝ ሁለት ባሮ ሽንኩርት እንግዲህ ለኔ አሁን ላለኝ ሬሲፒ ይበቃኛል እሱን እንግዲህ በደንብ ብራውን ነገር ሊሆን ሲል ሽንኩርቱን በደንብ አብስዬው ባሮ ሽንኩርቱን ዱቄቴን ጨምራለሁ የተጠቀምኩት ኦል ፐርፐዝ ፍላወር ነው እሱን 3 ቴብልስፑን የሚሆን እሱን ጨምሬ በደንብ አሸዋለሁ በደንብ እንዳይቃጠልባችሁ ሜክ ሹር እሳቱን ቀነስ ማድረግ ነው ያው ቅቤ እሳት አይወድም ቅቤና እሳት አይዋደዱም ስለዚህ ቀነስ ያርጉ በደንብ እሽት ማድረግ ነው ከዛ እንግዲህ እሱ እንደዚህ ከለሩን ቀየር ሲያደርግልን ወተት እየጨመርን ማጥጠን ነው ማለት ነው እና እሱ ቆንጆ ዋይት ሶስ ይሆንልናል ማለት ነው እንደምታዩት እንግዲህ ዋይት ሶሱ ኦልሞስት አለቀ እንግዲህ ሜክ ሹር በደንብ ማብሰላችሁን እኔ ያው ፈጠን ያርኩት ቪዲዮ እንዳይበዛ ነው ትንሽ የጫው ጨመርኩኝ አሁን ሞዘሬላ ቺዝ ትንሽ አደረኩበት እሱ በደንብ እንዲያያይዝ ይረዳናል ማለት ነው እንደምታዩት ቆንጆ ሆኖ ሽታው ራሱ በጣም ነው ደስ የሚለው የዋይት ሶሱ ቆንጆ አድርጌ አብስየዋለሁ አሁን እንግዲህ ወደ ፋይናል እንትኑ እየሄድን ነው እዚህ ጋር እንግዲህ የተጠቀምኩት ኦቨን ሬዲ ላዛኛ ይላል እኔ ይሄንን አልቀቅለውም እኔ የላዛኛ ቂጣውን ቀቅዬው አላቅም ልክ እንደዚህ እንዳለ ነው መጠቀመው እና ሶስም ማበዛበት ምክንያት አንዱም እሱ ነው ሶሱን በደንብ በዛ አድርገን ካደረግን በጣም ቆንጆ ነው በጣም ነው የምትወዱት አፋችሁ ላይ እንደዚህ በጣም የሚያስጠላ ድርቀትም የለውም በቃ ደስ የሚል በቃ የምትወዱት ነው የሚሆነውና እኔ አላበስልም ይሄ በራሱ በደንብ አድርጎ ነው የሚያበስለውና ሶሱን ግን በደንብ ጨምራለሁ በደንብ ከዛ ቀይ ሶስ አደረኩ ከዛ ዋይት ሶሱን ደግሞ ከላይ እንደምታዩት አደርግና ከዛ እንግዲህ ያው ቺዝ ነው ማደርገው አሁን ትንሽ ፓርማጂኖ ሬጂኖ አይ ዶንት ኖ በትክክል ካልኩት ከዛ እንግዲህ ሞዘሬላ ቺዝ እጨምራለሁ ከዛ አሁንም ድጋሚ ያንኑ ስቴፕ ተከትሎ ድጋሚ ማድረግ ነው ድጋሚ መደራረብ ነው ማለት ነው እኔ እንግዲህ እንደምታዩት ፓኔ ያና ከፍ ያለ ስላልሆነ ሞልቶ እንዲፈስብኝ ስለማልፈልግ በሁለት ደረጃ ጨርሻለሁ ፓናችሁ ከፍ ካለ ግን ያው 3ም 4ም ማድረግ ይቻላል እኔ ግን በሁለት ደረጃ ጨርሻለሁ ማለት ነው አሁንም the same step white sauce አሜን ከቀዩ በኋላ ከዛ ዋይት ሶስ ከዛ ደግሞ ያው ቺዞቹን ማድረግ ነው ማለት ነው እንግዲህ እንደ ምርጫችሁ ነው እኔ እንደዛ ነው መሰራው ያው ሁሉም ሰው የተለያየ ነው በየቤቱ የሚሰራው እና እንደዚህ ሰርታችሁ ካላወቃችሁ በዚህ መልኩ ደግሞ ሞክሩት ትወዱታላችሁ ብዬ ተስፋ አደርጋለሁ እንግዲህ አሁን ቆንጆ ሆኖ ተዘጋጅቷል እንግዲህ እኔ ኦቨኔን በ375 ዲግሪ ፋራናይት ላይ ለአንድ ሰዓት ያህል ነው ያበሰልኩት ማለት ነው እንደዚህ እንደምታዩት ቆንጆ ሆኖ ደርሷል እኛ በጣም ወደን ነው የተመገብነው በጣም ይጣፍጣል እና እንደምትወዱት ተስፋ አደርጋለሁ እንግዲህ ለቻናሌ አዲስ የሆናችሁ እንኳን ወደ ነፂ ሊቪንግ ቻናል በሰላም መጣችሁ እያልኩኝ ላይክ ሼር በማድረግ ቤተሰብ እንድትሆኑ ጋብዛለሁ ነባር ቤተሰቦቼንም አብራችሁን ስላላችሁ ከልብ አመሰግናለሁ Thank you so much